Arrive. Non, vas-y, trop tard. Gapa. Ah, tout ce qui est cher, like, manamana drugout. Man, aïnet, ajaï, ba, kudurano, ba, kachu. Nde, nachu, ndam, nachu. Ande, YouTube, nagade, ko, yenem, video, download, arg, post, adarak, bulo. Ethio, info, mi bal, media, tak, ala, chuala, la, disabaust. እኔን የምትወዱኝ ወዳጆቼ ሼር እንዳታረጉ ኢትዮጵያ ያላችሁም እነሱ ጋር እሱን ኢንተርቪ ብታረጉ ከምን እንዳለኝ ልንገራችሁ የመከላከያ ሰራዊቷ ታሪክ ለኛ ቢዝነሳችን አይደለም እኛ ጋዜጠኞች ልከን ምን አድርገን ሰውን ኢንተርቪ እናገኘው ገንዘብ ለማግኘት እንጂ የመከላከያ መቶ አለቃ ታሪክ ተሰማ አልተሰማ የኛ ጉዳይ አይደለም ነው ያለኝ። ስለዚህ የሀገር ታሪክ እንዲሰማ የማይፈልግ የዩቲዩብ ነጋዴ እኔ ጀግና መከላከያ ሰራዊቷ ያቺ ሴቷ እኔም በመከላከያ አባልነቴ የማቃቸው ሰዎች ይሄን ቪዲዮ ሼር ብታረግና እናትየዋ መረዳት ብትችል ብለው ሲልኩልኝ ዳውንሎድ አረኩና ፌስቡክ ላይ ነው ፖስት አረኩት። ከዛ ፌስቡክ ላይ ሪፖርት አድርጎ ሶስት ቀን ቪዲዮ እንዳል ሼርም እንዳላረግም ሜሴጅ ምንም እንዳልጠቀም አድርጎኝ ነበርና እነዚህ የዩቲዩብ ነጋዴዎች የሰው ታሪክ እንዲሰማ ሳይሆን እነሱ የሰውየው ቢሞትም በሬሳ መነገድ የሚፈልጉ ስለሆነ የኔ ወዳጆች ኢትዮ ኢንፎ የሚባለውን ዩቲዩብ ሼር እንዳታረጉ እኔንም የምትወዱኝ ማለት ነው እንዳታረጉ ሁለተኛ ነጋዴ ነው የሴቲ የወታደራ ታሪክ ተሰማ አልተሰማ የኛ የኔ ቢዝነስ አይደለም ነው ያለኝ የኔ ቢዝነስ ዩቲዩብ ነው ገንዘብ ለማግኘት ነው የምንሰራው ለገንዘባችን ስንል እንጂ ሷጋ ሄደን ኢንተርቪ የምናደርገው የሷ ቁራቁምቦ ታሪክ አልተሰማ ተሰማ ብሎ ነው ያለኝና በጣም ነው የገረመኝ እንደዚህ አይነት የዩቲዩብ ነጋዴዎችን ከጨዋታ ማውጣት አንዱ የትግል ስልቴ ይሆናል እሱም በሰፊው መለስበታለሁ ለኢትዮጵያ ህዝብም ኢትዮጵያ ውስጥም ያሉት አብሶ ኦሮምኛ ተናጋሪ ምንም አይነት ታሪክ ቢሆን ለኢትዮ ኢንፎ ዩቲዩብ ኢንተርቪ እንዳይሰጡ ካምፔን አደርጋለሁ መከናቱን ቁራቁምቦ ታሪክ የማይጠቅመው ከሆነ ለገንዘብ ብሎ ኢንተርቪው የሚያደርግበት ምንም ምክንያት የለውም ብያስባለሁ። ይሄን ብዬ መልካም ገና ማላልኳችሁ የኢትዮጵያ ገና እንኳን አደረሳችሁ ለማለት ፈልጋለሁ። ለማንኛውም አቦ ስባት ነጋ እንኳን ለዚህ አበቆት ለማለት ፈልጋለሁ። ምክንያቱም ለርሶ ተጨማሪ እድል ነው። በታንክ ጥይት ነደው ከሚከስሙ
እንዲህ የገደሉትም ያረዱትም የገረፉትም ዜጎች የተሰቃዩበት እስር ቤት ሄዶ ማየቶ ሁለት ነገር ነው ከርሶ አንደኛ የተገረፈ የሞተ የተሰቀለ 27 አመት እርሶ በሚመሩት በርሶ ልጆች በቲፒኤልኤፍ ካድሬ ያለቀሰ ህዝብ ደም ወደ ሰማይ ተጣርቶ እርሶ ላይ በቁም ይሄን ማየቶ አለምዬ እንዴት ነሽ? ሁለተኛ ቀጣይ ላሉ ኢትዮጵያን ለሚመሩ አካላቶች ትምህርት የሚሆኑ በመሆኑት እኔ ማትኮርም መፈልገው አሁን የጁንታው መመታት የጁንታው መታሰር ለኔ አይበርደኝም አይሞቀኝም ምክንያቱም ጁንታው ደርግን 37 አመት እንደ ሰይጣን ሲሰብከን የኖረውና ከደርግ የባሰ ሰይጣን የሆነብን እኔ የምፈልገው የዶክተር አብይ መንግስት ከአቦይ ስብሐት ነጋ ይማራሉ ነው ነው የኔ ጥያቄ ይማራሉ እነ ታዬ ይማራሉ እነ ሽመልስ ይማራሉ አሁን አማራ ክልል ያሉ ባለስልጣኖች ይማራሉ ወይ ነው ወይስ እነሱም ህዋትን እየረገሙ እነሱ ባለተራቸውን ሲጨርሱ ደግሞ እነሱን ካቴና እንደዚህ እየከተተ የዱላ ቅብብሎች መገዳደል የኢትዮጵያ ፖለቲካ ይቀጥላል ነው እኔን የሚያሳስበኝ ይሄ ነው የአቦይ ስብሐት ነጋ መያዝ የህዋት መደምሰስ ወንድሞቼ ናቸው እንደ ዜጋ ያሳዝኑኛል ባይሆን ኖሮ ያሳዝኑኛል ከሆነ ግን ከነሱ ይምንማራለን ወይ ነው ቀጣይ አሁን ጁንታ ያለ ካቴና በእጁ እየከተተ በቴሌቪዥን የሚያሳየን እነሱም የደርግ ባለስልጣናችን እንዲህ ሲያደርጉ ነው የነበረው እነሱ እጃቸውን ያጨዱት ብለን አጨብጭበን ደስ ብሎናል ስላደረጉት ደም ስላፈሰሱት ህይወት እግዚአብሔር ዋጋቸውን የዘሩትን ተቀበላቸው ብለን ተቀበለናል ቀጣ ያለው የጠቅላይ ሚኒስቴር ዶክተር አብይ አህመድ መንግስት ከጁንታው ይማራል ወይስ ጁንታውን እየረገመ ሶስተኛ ጁንታ ለመሆን ነው የሚቀጥለው የሚለው እኔን ያሳስበኛል እንደ ዜጋ እኔን ያሳስበኛል የሚያስጨንቀኝም እሱ ነው የነ አቦይ ስብሐት መታሰር የሚያስደስተኝ መቼ እንደሆነ ልንገራችሁ የህዋት መጥፋት ደስ ብሎኝ ምስቆ መቼ እንደሆነ ልንገራችሁ የዶክተር አብይ መንግስት ከዚህ ብልሹ አሰራር እግርና እጁን አጥቦ ትክክለኛ ዲሞክራቲክ የሆነ ስርዓት ከገነባ የነ አቦይ ስብሐት ሞት የዛ ግኔ ኢትዮጵያን ሸክም ከኛ ላይ ተራገፈ ነው ምለው ነገር ግን ለክነሱ ደርግን እየሰበኩ ደርግን እየረገሙ ደርግን ሰይጣን እያደረጉ ደርግ የገደለውን አጥንት እየቆፈሩ ያወጡ ለኢትዮጵያ ህዝብ ሲያስለቅሱ እነሱ ግን መልሶ ያስለቀሱንን የ30 አመት ታሪካቸውን የዶክተር አብይ መንግስትም አሁን በቴሌቪዥን ካቴና እየከተተባቸው እነሱ ደርግ ላይ የሰሩትን እሱ እየሰራ ለራሱም ደግሞ ሶስተኛ ደረጃ ጁንታ ለመሆን ሜቢ ደርግ አምባገነን አሃዳዊ የነፍጠኛ ስርዓት ነው ተብሎ በዚህ ስም ነበር ደርግ የሚከሰተው የህዋት ስም ደግሞ ጠቅላይ ሚኒስቴር ያወጣላቸው ጁንታ ነው ጠቅላይ ሚኒስቴር አብይ አህመድ ጁንታ የሚል ስም አውጥቶላቸው በዛ መንፈስ የምናየውን በሙሉ የጁንታ ተላላኪ የጁንታ ምናምን የጁንታ ምን እያልን እየተሳደብን ነው። መሳደባችን ጥሩ ነው። መገሰጻችን ጥሩ ነው። መገደላቸው ለሞቱ ሰዎች ሀዘን እንባ ማጠባችን ጥሩ ነው። ነገር ግን ከጁንታ ለመጽዳትስ ምንድን ነው የምናረገው ብለን እንደ የብልጽግና ፓርቲ ሳፖርተር ዛሬ ቆሜ መጠየቅ ፈልጋለሁ። ምክንያቱም ነገ እንደ ዳንኤል ብራኔ ማፈር አልፈልግም
ለኔ ነገ እንደ አሉላ ሰለሞን አንገት መድፋት አልፈልግም። እኔ አሉላ ሰለሞንን ይረገም። እኔ አሉላ ሰለሞን መሆን አልፈልግም። እኔ ዳንኤል ብርሃኔን መሆን አልፈልግም። አልፈልግም ዳንኤል ብርሃኔን መሆን አልፈልግም። እንደ ዜጋ ኢትዮጵያዊ ነው፣ እንደ ሰው ሰው ነው። የሚከተሉት አስተሳሰብን ታዋቁሙ። ሰው አትግደሉ፣ ሰው አትሰሩ፣ አትስረቁ፣ ሌቦች ብሎ ከመገሰስ መላክ ናቸው ብሎ የሰበኩ አብሮ ስለኖሩ ነው ዛሬ አንገት አብሮ የደፉት። ዛሬ አንገት አብሮ የደፉት። እኔ ያንን መሆን አልፈልግም። እኔ አመለካከት ከኔ ጋር እንድትተጋባ አልፈልግም። እኔ ጁንታ ሲጠላ ቀጣው ጁንታ ነው የምንሆነው፣ ከጁንታ ተምረን ንጹህ ነው የምንሆነው የሚለው እንቅልፍ ያሳጣኛል። እንደ ዜጋ ለመስደብ እንኳን እፈራለሁ። እነ አሉላን ለመናገር እንኳን እፈራለሁ። እኛስ ከዛ እንጸዳለን ወይስ ባለተራ ሆነን እየረገምን ነገ የሚረግመን ሰው ደግሞ እኛም በተረኛ መረገም ነው? ከደርግ ካልተማርኩ፣ ከጁንታው ካልተማርኩ የዚች አገር ፖለቲከኛ እርግማን ያለብን የዱላ ቅብብሎሻችን መልካም ሳይሆን አንዱ አንዱን እየገደለ አንዱ የአንዱን ቁስል እየጎረጎረ ሌላ ማቁሰል የሚሄደው የፖለቲካ አስተሳሰብ ካልተቀየረ በስተቀር አሁን የነ አሉላ ሰለሞን ደርግ ተናፋቂ የዱሮ ስርዓት ናፋቂ ብለው እኛን ሲረግሙ 27 ዓመት ገዝተውናል። የዶክተር አብይ መንግስት ጁንታን እየረገመ ከጁንታ የባሰ ሌባ፣ ከጁንታ የባሰ ሰራቂ። እነሱ ከደርግ የባሱ ገዳይ ነበሩ፣ ከደርግ የባሱ ሰራቂዎች ነበሩ። የደርግ ባለስልጣኖች ቢገሉም በብሔር ከፋፍሎ አልገደሉንም። ከነሱ ይሻላል ማለት ነው ደርግ። የሱም ፖለቲካ አስተሳሰብ የነካውን ማንኛውንም ዘር ይገላል ደርግ። ደርጎች ግን እንደ ወያኔ አልሰረቁም፣ አገር ሀብት አልዘረፉም፣ ሲወጣ ጠፉ እንጂ ኢትዮጵያን መጥጥ አድርጎ እንደ ሸንኮራ አገዳ አልጣሏትም። ነገር ግን ህዋቶች ደርግን እየሰበኩ ደርግን እየረገሙ የደርግን አጽያት እያናዘዙ እነሱ በመግደልም በመስረቅም አገር በመሸጥም አንደኛ ወጡ። የዶክተር አብይ መንግስት የኢኮኖሚ ዲጂታል ነው የሚያሳድገው ወይም የስርቆትና የመግደል ዲጂታል ነው አሳድጎ ቀጣይ ደግሞ ተራውን የሚመጣ ቡድን የዶክተር አብይ መንግስት የዳቦ ስም አውጥቶለት አብረን ልንረገም ነው የሚለውን ቅልጣጣለሁ። መታዳምጡን ከሆነ ዘምበበለ አንተ አትለፍልፍ። ጁንታ ከሆነ ጋር ለጠቀሙት ጥልቅ ተቀጠለ ፈጸመ ለመንግስት አሳውቅ። ሄት እናንተ ቦታ ያጣችሁ ጁንታ ከጁንታ እኛ ለምን ቦታ አላገኘንም የምትሉ ናፋቂዎች ናችሁ። እናንተም ተራ አልደረሰንም ነው የእናንተ ይታወቃል። ለኛ መቼ ደረሰን ጣው የምትሉ ቅናተኞች ናችሁ። ነገር ግን ቅናታችሁ መብታችሁ ነው። እኔ ግን ስጋቴን ነው እየተናገርኩ ያለሁት። እኔ ስጋቴን ነው እየተናገርኩ ያለሁት። እናንተ ቦታ አጣችሁ ነው። ስልጣን ጠመኞች ናችሁ፣ ጠመኞች ናችሁ እየየምታሉት። የዶክተር አብይ መንግስት አሁን በሶስት አመትና አራት አመት አምስት አመት አይወቀስም። ምክንያቱም የ27 ዓመት ቆሻሻ ታጥቦ ያልወጣ የአስተሳሰብ ችግር፣ የአመራር ችግር፣ የማህበረሰብ ችግር የፈጠረው የፖለቲካ ችግር የዶክተር አብይን መንግስት አልወቅስም አሁን እየተደረገ ያለው። ከዛ ለመውጣት ጥረት ያደርጋል እያደረገ ነው ያለው። አሁን ባለው ሁኔታ ግን ዶክተር አብይ ነው እያገዳደለን ያለው፣ ዶክተር አብይ ነው እያስተሳሰረን ያለው፣ ዶክተር አብይ ነው ባለተራ የሚሉት። ተራ ስላጡ ነው እነሱ። ዶክተር አብይ አሁን ባለው ሁኔታ የ27 ዓመቱን ገፈት ነው እያፈስን ያለ ነው እንጂ ዶክተር አብይ የሰራው አጽያት የለም እዚህ አሁን ባለው ሁኔታ ውስጥ። ምክንያቱም ሲስተሙን እያፈረሰ ነው ያለው። ገና እየተዋጋ ጦርነት ውስጥ ነው ያለው፣ አልጨረሰም።
ስለዚህ ዶክተር አቢ አገር መምራት ጀምሮ ተረጋግቶ እንደ ጁንታው ግዜ አግኝቶ ብልሹ አሰራር ከፈጠረ ያ የሱም እጣፋንታ ያቦይ ስባት ነጋ የባሰ ይሆናል። አቦይ ስባት ነጋ በህይወት መያዛቸው የሚያስተምረው እነ ዶክተር አብይ ነው። ከዶክተር አብይ ጋር ያሉ ተደጋፊም ደጋፊም እኛንም ጭምር ነው። እንኳን በህይወት አልሞተም። አቦይ ስባት ነጋ ታሰረም አልታሰረም አይበርደኝም አይሞቀኝም። እንደውም ክቡር ጠቅላይ ሚኒስቴሩ የተሻለ መሪ መሆናቸውን ለማሳየት ከፈለጉ አቦይ ስባት ነጋን በመኖሪያ ቤታቸው የቁም እስረኛ አድርጎ እስከሚሞቱ ድረስ መጦር ነው። ምክንያቱም እኚህ ሰው የሰሩት አጽያት ረግሟቸው እንጂ በዚህ እድሜያቸው በጫካ ውስጥ ከዝንጀሮ ጉርጋድ ውስጥ ተይዞ መውጣት አልነበረባቸውም። ግን እንደሚጣራል ወደ ሰማይ ግን ያደረጉ ግፍ በቁም ጠየቃቸው። የሞቱት ተገላግሏል። ሞርተር የበላቸው ተገላግሏል። የዋት ባለስልጣኖች ግፈኞቹ ግን አሁንም ተይዞ የኢትዮጵያ ህዝብ ፊት ለፍርድ ቀረቡ። ግፍ ያበዙት ማለት ነው። ግፈኞቹ ናቸው አሁን በህይወት ተይዞ እየቀረቡ ያሉት። እኔ አቦይ ስባት ነጋን እኔ ዶክተር አብይ ብሆን ምንድን ነው የማደርገው መሰላችሁ? እዛው መኖሪያ ቤት ከነ ምስቱ አስገባና ከቤት እንዳትወጣ ቢቀር 10 ዓመት ቢቀር 15 ዓመት ነው እዚው ቁጭ ብለ ህዋት የሰራውን ስተት በመጻፍ ጽፈ ትውልድ አስተምረ ሙት ብዬ ነው እምቶ አላስረው። ምክንያቱም ከዚህ ሽማግሌ መታሰር አለመታሰር የኢትዮጵያ ህዝብ የሚያገኘው ነገር የለም። ለሱ በቂ ነው ይሄ። አሁን ያየው ዛሬ ያየው ለደጋፊዎቹ ለራሱ በቂ ነው። ሰው መቀጣት ከሆነ ሰው እንዲቀጣ ከሆነ የሚታሰረው ሰው እንዲማር ከሆነ የሚታሰረው ይሄ ብቻ ይሄ ትናንትና በቴሌቪዥን ያየነው ብቻ ለአቦይ ስባትም ለአቦይ ስባት አምላኪዎችም በቂ ቅጣት ነው። በቂ ከዚህ በላይ መዋረድ የለም። የሞተ ሰው ይገላገላል። ልብ የላቸው መሬት አንቀጥቅጥ ነን እኛ ጀግኖች ነን የሚሉ አንድ ጥይት ለራሳቸው ማስቀረት አቅታቸው እጃቸውን ሲሰጡ እነዚህ ናቸው እንደ ተራራን ያንቀጠቀጡ ብለን እንድንታዘባቸው ያረገናል። እነዚህ ናቸው እንደ መቀሌ ገብተው እንደዛ ሲፎክሩ የነበሩት ጀግና ከሆኑ አንድ ጥይት ምላጭ መያዝ እንዴት አቀታቸው? በዚህ እድሜ ወደ ማዕከላዊ የገረፉበት ወደ ማዕከላዊ የገደሉበት ወደ ማዕከላዊ ህዝብን ያሰቃዩበት ታስሮ በካቴና የኢትዮጵያ ህዝብ ፊት ለፍርድ መቅረብ እንዴት አንድ ጥይት እንደ ጀግና ለራሳቸው አጡ ብዬ እኔ ያዝንባቸዋለሁ። እኔ ብሆን ከዚህ እድሜ በኋላ በጎም ሰራው ጥሩም ሰራው ሰማይ ቤት እንድከሰስ እንጂ የዶክተር አብይ መንግስት ፊት ለፊት ለፍርድና ለኢትዮጵያ ህዝብ አጽያቴን ልናዘዝ አልመጣም። ደናደሪ ነፍሴ ብዬ ነበረ ራሴን ማሰናብተው። መሬት ያንቀጠቀጡ ጀግኖች ግን ኬክና ጮማ መብላት ለምዶ ያኔ በኮቾሮ ጊዜ ፈንጂ ረጡ ነበር። ያኔ ደርግ ሲዋጉ እኔ ፈንጂ ላይ ልውደቅ እኔ ፈንጂ ላይ ልውደቅ እንል ነበረ። ለመሞት እንወዳደር ሳይኮሎጂካሊ ነው የዋሹን። ጦርነቱም ሳይኮሎጂካሊ ነው ደርግን ያሸነፉት። ተዋግቶ አይደለም ደርግ የወደቀው። ደርግ የወደቀው በራሱ ጊዜ እንደሆነ አሁን አይተናቸዋል። ምክንያቱም ጀግኖች ቢሆኑ ሞት የማይፈሩ ቢሆኑ ከዚህ እድሜ በኋላ እስር ቤት ታስረው ከእስር ቤት ተፈቶ ትርፍ ጊዜ ለመኖር ነበረ የሚመኘው አቦይ ስባት ነጋ። ራሱ ምላጭ እንኳን ቢይዝ አጠገቡ ያሉትን ሰዎች ሸኙኝ፣ እኔ ህዋትን በቁም አላሰድብም፣ እኔ የኢትዮጵያ ፍርድ ቤት ቀረብኩ ማለት ህዋት ከነ እቃዋ ከነ አስኳላ ከነ ቅርፊቷ የጠቅላይ ሚኒስቴር አብይ ፍርድ ቤት ቆማለች፣ ስለዚህ እኔ ልገላገል በሉ ላኩኝ ወደ ሰማይ ቤት ማለት ነበረባቸው ጀግና ቢሆኑ። ይሄ ለእንሳቸው ውርደት ነው። ካቴና እጃቸው ላይ ቀርቦ የኢትዮጵያ ህዝብ ፊት ለፊት ማየት ያቺ ያጠፏት አማራ፣ ያቺ ያጠፏት ኦርቶዶክስ፣ ያቺ የበታተናት ኢትዮጵያ ባንዲራ ፊት ቆመው
ሲዳኙ እነሱ ባዋቀሩት እነሱ ባሰሩት እነሱ ባስገደሉት ህግ ዛሬ ለመታሰር ለመዳኘት መቅረባቸው እነዚህ ናቸው ተራራን ያንቀጠቀጡ ብለን ስንጠይቅ ደርግን ተዋክቶ ሳይሆን በፕሮፖጋንዳ ነው ሳይኮሎጂካሊ የሰሩብን የሚለው ያስተማምናል ማለት ነው። እና አሉላ ነጋ የ85 አመት ሽማግሌ በመያዝ ይላሉ። አባይ ስባት ነጋ ማለት ህዋት ከነ አስኳላ ተይዛ ይመጣች ማለት ነው። ዋና ሰበዙ ተቋጥሮ አንድ ዳንቴል አንድ ሰፌት ሰበዟ መጀመሪያ የምትቋጠርበት ቦታ ከተቀደደ ይተረተራል። ዳንቴልም ሰበዟ መጀመሪያ ተቋጥራ ክሮስ የጀመራችሁበት ቦታ ከቆረጣችሁት ዳንቴሉ መተርተር ነው የሚጀምረው። ህዋት ከነገባዋ የተተረተረችበት ህዋት መቃብር የገባችበት በቁም ለፍርድ የተቀረበችበት ነው የአቦይ ስብሐት ነጋ ካቴና ታይዞ መሄድ። ይሄ የዶክተር አብይ መሽፍረት ይሄ መሽፍ ምንድነው ያላችሁት? መሽፍረት ነው ምንድነው ያላችሁት? መሽረፈት መሽረፈት አይገዛንም አላችሁት አይደለም? አይ አራገባችሁ እሳት ውስጥ ከታችሁ መሽረፈት ለእሳት ማቀጣጠል አይደለም የሚሆነው እሳት ውስጥ አስገብቶ እንደከሰል ነው ያራገባችሁ መሽፍረት ማለት። ተነጋገርን እየተሰማማን ነው። ሰሞኑን ኢንፎ ዩቲዩብ እንዳል ተነፍስ ፌስቡክን አዘግተውብኝ ለእናንተ መልስ መስጠት አልቻልኩም። ደስታዬን ዝም ይዙ እስኪ እየጠጣው ቢራይን እየጠጣው ገናይን ከቤተሰቤ ጋር ያከበርኩ አልሐምዱሊላህ ያ ረቢ ለዓለሚን አሉላዬ ዳንኤል ብራኔ እናንተን አርገኝ ከናንተ አይነት ቅሌት እኔን አድነኝ የዶክተር አብይ መንግስት ደጋፊ ነኝ እንደናንተ አዋርደኝ እግዚአብሔር ይያልኩ ወደ ሰማይ ያለቀስኩ ነበር። ምክራቱም አሁን የሥርዓቱ ደጋፊ ነኝ ሥርዓቱ ይለወጣል አገር ይለወጣል ብዬ ከልብ ነው እየደገፍኩ ያለው። የናንተን ድል ግን እግዚአብሔር እንዳሳይ ደግፌ እንደዚህ አልዋረድ በሜዳ። የዶክተር አብይ መንግስት ከአቦይ ስብሐት ነጋ ይማራል ወይስ እኛንም እንደ ዳንኤል ብራኔና እንደ አሉላ ሰለሞን ምላሳችን የምትናገረውን አጥተን ተዋርደን አንገት እንደፋለን የሚለው ያስፈራኛ። ከብልጽግና የሚከፈለኝ የሚሰጠኝ አንድም ቅጣት የለም። ግን አገሬን ስለምወድ ከሱ የተሻለ ልመዝ የሚችል ሰው ስለሌለ አሁን ያለኝ አማራጭ አንዱና አንዱ ክቡር ጠቅላይ ሚኒስትር ዶክተር አብይ ጎን ማቆም ኢትዮጵያን እጣ ፈንታ መወሰን ነው ብዬ ስለማምን እየታገልኳቸው ይዘውን እኛንም እንደ ወያኔ ጁንታ ገደል እንዳይገቡ ከዛሬው ከአቦይ ስብሐት ነጋ ተማሩ ብዬ መጪው ግዴታ ነው ያለብኝ። አላቀበጥም እኔ ሞኛ አይደለሁም እንደ አሉላ ሰለሞን እንደ ኦሮሞ ልጅ ደሞ ሞኛ አይደለሁም። እና አሉላ ሰለሞን ህዋት በሰረቀች ጊዜ ትግራይ ህዝብ ነው አብሮ የሰረቀይሉን ነበር። እኔ ደሞ ዛሬሉ ነው ዶክተር አብይ ኢትዮጵያን ማታዋርዳት እኛንም እንደ ኦሮሞ ቤተሰብ አታዋርደን ከአቦይ ስብሐት ነጋ ተማር ነው እንዲምለው። አቦይ ስብሐት ነጋን እየረገምክ አንተ ከአቦይ ስብሐት ነጋ ይባሰ ስርዓት እንዳትገነባ ዛሬኑ ቆማ አስብ ይያልኩ ነው። እኔ ይሄንን ነው የሚያሰጋን ይሄ ነው የሚያሳስበኝ ይሄ ነው እንቅልፍም ያሳጣኝ። ሰዎቹ ሞቱ ኖሩ አለቀ እነሱ ጨዋታ ጎይም ኦቨር በቃ ከአዲስ አበባ የተሰናበቱ ቀን ነው። እነሱ ስልጣናቸውን የለቀቁት እነሱ ያስቀመጡት ማነዋል የኦሮሞንና የአማራን ትግል ከፋፍሎ ሲኖሩ ኦቦለማና ገዱ ባህር ዳር ላይ እኛ ለአድዋ ጦርነት በባድሜ ጦርነት በሶማሌ ጦርነት አንድ ላይ ደማችን ፈሶ ኢትዮጵያን ያዳን ህዝቦች ናን ብሎ የተሳሳሙ ቀን ነው ወያኔ ግባተ መቃብሮ አይገባው። ይሄ የወያኔ ማኑዋል የቀደዱት ክብር የአማራ ክልል የነበሩ አሁን የደህንነት አማካሪ ክብሩ አቶ ገዱና አንበሳው ለማ መገርሳ ናቸው የወያኔን የከፋፍለ ግዛ ማኑዋል የቀደዱት። ያን ቀን ነው የወያኔ መጨረሻ ሽንፈቷ ያለቀው። ከዛ በኋላ እሷ የዘራቹ እሷ የቀጠረቹ ውሾች በነሱ ስም ይጮዋሉ እንጂ
ያንን ማዕከላዊ መንግስት ላይ ሆኖ ኦሮሞና አማራን ያጋጩነት ሱዳኛ የሆኑ መሃል ላይ የሚገቡበትና የሚዳኙበት ያከተመው የዛቀን ነው ያከተመው የዛቀን ነው አሁን ታዳ ምንድነው ነው አሁን እኔ ስጋት የጠቅላይ ሚኒስቴሩ ደጋፊ ሆናችሁ ካቦይ ስባት ደጋፊዎች ተማሩ ነው ነው ከዋ ጁንታ ተማሩ ነው ስንደግፍ ወደ እነሱ አይነት ደርግን እየረገሙ ከደርግ የባሰ ገዳይ ደርግን እየረገሙ ከደርግ የባሰ ሌባ የሆነው የጁንታው ስርዓት የአብይ መንግስትም ህዋትን በቴሌቪዥን እያሳየን ጁንታ እያለ ለእኛ እየረገረ በሌላ እግሩ ደግሞ ጁንታ ውስጥ እየገባ መሄድ እኛ አንዱን ጁንታ እየረገምን ሌላ ጁንታ መውርስን የማንፈልግ ከዛሬኑ ጥንቃቄ አድርገን ነው የብልጽግናን ፖለቲካ ፓርቲ የምንደግፈው ምክንያቱም እንደ ማህበራዊ ሚዲያ አክቲቪስት ከዳንኤል ብርሃኔና ከአሉላ ሰለሞን እማራለሁ ነኝ እማራለሁ ከዚህ የማይማር ሞኝ ብቻ ነው ከዚህ የማይማር ጅል ብቻ ነው ከዚህ የማይማር ዶንቆሮ ብቻ ነው እኔ እማራለሁ ምክንያቱም እንደ ዳንኤል ብርሃኔ ማፈር አልፈልግም እንደ አሉላ ሰለሞን ማፈር አልፈልግም እንደ ዲጂታል ወያኔ እዚ ያኔ ኢትዮጵያ አትገቡም እኮ እናንተ ሬሳችሁ እንኳን አትገቡም እናንተ የግብጽ ተላላኪ እናንተ የምን ተላላኪ ያሉ ሲሰርቡን የነበሩ ህዋትና ትግራይና ህዋት መለየታችሉን የነበሩ ዛሬ ተመስገን ጌታዬ በረዶ ውስጥ የትግራይ ህዝብ ሞቷል ብሎ ካርቶኒ ያኔ እኛ ስናረገ የነበረው እኛ ካርቶኒ እንደሬሳ እየተሸከምን ዋይታውስ ምናለቅሰው የጃቸውን አግንቶ ያለቀሱ ነው እኔ ታሳዝኑኛላችሁ እኔ ወገኖቼ ናችሁ ኢትዮጵያኖች ናችሁ ትናንት ከብትማሩ ዛሬ የዘራችሁትን ባላጨዳችሁ ነበር ኢትዮጵያኖች ናችሁ ታሳዝኑኛላችሁ እኮ በጣም ነው ምታሳዝኑ ያኔ እኛ ስናለቅስ እናንተ እንበርተጋዳላይ ብላችሁ እስኪ የረጣችሁ ዋይታውስ ውስጥ ባጨፍሩ ኖሮ ዛሬኛም ሰው በመሞቱ ሰልፍ እንወጣ ነበር ከናንተ ጋር ሂማኒቲ ሲቪል በመሞቱ ሲቪል በጦርነት እንዳይጎዳ ብለን እንደዚህ ጋብረን እንቆም ነበር ያኔ ነው ይከዳችሁና ያያችሁ እኛ ጸጉር እየተላጨንን ባስን ስንራጭ እናንተ እንበርተጋደላይ አሾበለው አምባበለው ጋምበላ ምናምን ይያላችሁ ስትስቁብን ነበር እኛ እርርጭ ስስ ይያልን እንነድ ነበር አያችሁ የዘንድሮ እግዚአብሔር አይቆይም የዱሮ እግዚአብሔር ቀስ ብሎ ነበር በልጅ ልጅ ነበር የሚደርሰው የዛሬው ዛሬ የረጨ የዘራውን የዛሬ አመት ይደርሳል አቦይ ስባት ነጋም የዘራትን ቆሞ አጨደ ዶክተር አብይ መንግስት ደሞ ካቦይ ስባት ነጋ ይማራሉ ወይስ እሳቸው የባለ ተራ ሆኖ ቀጣ የሚመታው ደሞ የዶክተር አብይን መንግስት ስማውጥቶለት የዳቦ ስም ሰጥቶ ጁንታ እንዳልናቸው ለዶክተር አብይ መንግስት ለብልጽግና ደግሞ ሌላ ስም ሰጥቶ የሚረግም አካል ይመጣ ይሆን ከዚህ መዳን አለብን ኢትዮጵያ በዚህ መቀጠል የለባትም ከህዋት የማይማር ህዋቶች ሰው ቢሆኑ ከደርግ ይማሩ ነበር ደርግ ክፉ መንግስት አልነበረም በህዋት አይን ደርግ መልአክ ነው ምክንያቱም ደርግ በብሔር አልከፋፈለንም ደርግ በሃይማኖት አላባላንም ደርግ እርስ በራስ አላጋደለንም አሁን እኮ ህዝብ ነው መንጋ ሆኖ እየተገዳደለ ያለው ዱሮ መንግስት ነበር ህዝብን የሚገለው አሁን ግን ወያኔ በዘራው መርዝ ህዝብ ነው እኮ ህዝብን እየገደለ ያለው ህዝብና ህዝብ ሲገዳደል ደግሞ መንግስት መጠበቅ አይቻልም ምክንያቱም 100 ሚሊዮን ህዝብ ያለባት ሀገር ውስጥ 100 ሚሊዮን 200 ሺ 300 ሺ 400 ሺ ጦር ቢኖረን እንኳን በየቤቱ በር ላይ ያቆምን ሰዎች በሃይማኖታቸውና በብሔር እንዲገዳደሉ መንግስት መጠበቅ አይቻልም መንግስት ህዝብን ከገደለ ህዝብ መንግስትን ሊቃወም ይችላል ተሰባስቦ የዶክተር አብይ ስርዓት ውስጥ መንግስት አይደለም ህዝብን እየገደለ ያለው መከላከያ አይደለም ፖሊስ አይደለም ህዝብን እየገደለ ያለው አሁን ህዝብ ነው ህዝብን እየገደለ ያለው ህዝብ ሲገድል መንግስት ህዝብን ጠብቆ ማዳን አይቻልም ከራሱ ማዳን አይቻልም ህዝብ ከህዝብንም ማዳን አይቻልም
ይሄ ሁሉ ወያኔ 27 አመት የዘራብን መርዝ ዶክተር አብይ የሚወቀስበት ምንም ምክንያት የለም። ምክንያቱም የዶክተር አብይ መከላከያ ፖሊስ ስርዓት የደው የገደለ አይደለም። አሁን መንጋ በየቤሩ የተፈጠረ አንዱ መንጋ አንዱ መንጋ እንዲገድል ወያኔ ኮትኩቶ ያሳደገው አስተሳሰብ። ይሄ አስተሳሰብ ደግሞ በሁለት አመት በሶስት አመት ከማህበረሰብ ተቀርፎ አይጠፋም። አንድ ትውልድ በዚህ አስተሳሰብ አርጓል። ጆታው ደግሞ እስከሚሞት ድረስ የሰረቀውን ገንዘብ ገዳዎችን እየመለመለ በየቤሩ ውስጥ ያስቀመጠ ያጋዳድለናል። ዶክተር አብይ ጦርነት አላጠናቀቀም። ሶስቱን አመት ጦርነት ውስጥ ነው ያለው። እነሱ እኮ ደርግን ለመጣል 17 አመት ነው የታገሉት። ደርግን ጥለው እንኳን 5 አመት 6 አመት ተረጋግቶ አገር መምራት አልጀመሩ። አገር መምራት የጀመሩት ከ10 አመት በኋላ ነው። የዶክተር አብይ መንግስት የቆሸሸ አስተሳሰብ የቆሸሸ ስርዓት ፖሊስና መከላከያና ደህንነት ለስርዓቱ የተጨማለቀ አስተሳሰብ ይዞ የተገነባው እሱን እኮ እንደ ጥጥ እየቀጠቀጠ ድቃቅቱንና ፍሬውን እየለየ መልሶ አገር እየገነባ ያለበት ሁኔታ ነው። ምንድነው ያልከኝ? እንደ ቆሻሻ እኔ ቆሻሻ ከሆንኩ እዚህ ለምን ቁጭ ብለህ አፈን ከፍተህ አዳምጠኛለህ ወንድሜ? አትቃጠል፣ አትንደድ፣ አትንደድ፣ አትንደድ። ዲቃላ ምኒልክ ሰቦንቱ ኦሮሞ ዲቃላ ኤርገምቱ ጁንታ አንተ የጁንታ ተላላኪዎች ምን ይሉኛል? ዛሬ የምኒልክ ተላላኪ ይሉኛል። እንዲህ አንዱን እየረገምን አንኑር እኮ ነው እያልኩ ያለሁት። የማስተምር አስተሳሰብ አይገባህም እንዴ? አንተ እኔን የምኒልክ ተላላኪ ትለኛለህ፣ እኔ የጁንታ ተላላኪ እያልኩ ነው። የጁንታ አስተሳሰብ ያሳደገ እያልኩ ነው። ጁንታው ደግሞ ከደርግ የባሰ ነው እያልኩ ነው። አሁን ምኒልክን መስበክ መስደብ አይቻልም። የጁንታ ደጋፊ ሆኖ ምክንያቱም ከምኒልክ የባሰ ግፈኛ ስርዓት ስለሆነ ጁንታው ጭቃ አር ጭቃ መናቅ አይችልም። አር ከጭቃ ጋር አታወዳድርም። የምኒልክ ስርዓት ጭቃ ሲሆን የጁንታው ስርዓት ግማር ነው፣ የሽንት ቤት አር። ስለዚህ ሁለቱን ልታወዳድራቸው አትችልም። የምኒልክ ስርዓት እኔ ስትሰርበኝ እኔ አንተ የጁንታ ደጋፊ በመሆን በጣም ነው ምንቀ። ምክንያቱም ምኒልክ ጁንታ በሰራው የሰራውን ግፍ የኢትዮጵያ ህዝብ ላይ አልሰራም። አይገናኝ በምንም ተአምር። ወዳጆች የኢትዮጵያኖች ስንት ደቂቃ ሰራሁት? ስንት ደቂቃ ነው የሰራሁት? እስቲ ስንት ደቂቃ ነው የሰራሁት? ተንፍሻለሁ መሰለኝ። ያው ምሽት ነው የገባሁት። ዩቲዩብ አሁን ነው የለቀ፣ ፌስቡክ አሁን ነው የለቀቀልኝ እንድገባ። ኢትዮ ኢንፎ የሚባል የመከላከያዋን የሴቷን መከላከያ ሂስትሪ ፌስቡክ ላይ ፖስት አድርገብኛል ብሎ ነው ኢንፎ እንትን የጣለብኝ። እኔን የምትወዱኝ ሰብስክራይብ አድርጋችሁ የምትከታተሉ ኢትዮ ኢንፎ የሚባለውን ያቺን የመከላከያ ታሪክ ምንድን ያለኝ፣ ስለ እሷ ታሪክ ተሰማ አልተሰማ እኔ ምን አገባኝ ነው ያለኝ። እኔ የምፈልገው እኛ ዩቱብ ነው የምንሰራው፣ ዩቱብ ገንዘብ ለማግኘት እንጂ የቁራቁምቦ ታሪክ መሰማት ባይሰማ እኔ ምን አገባኝ ነው ያለው። እንዲህ አይነት ሰው ጋር ሄዳችሁ ኢትዮጵያ ያላችሁ ከሰማችሁኝ፣ ለኢትዮ ኢንፎ የሚባል ዩቱብ አንድም ሰው ኢንተርቪ እንዳትሰጡ በዚህ አጋጣሚ ጥሬን አስተላልፋለሁ። ምክንያቱም የሚፈልገው የራሱን ብር ሜክ ማድረግ እንጂ የሰዎች ታሪክ ተሰምቶ በታሪኩ ሰዎች እንዲማሩ የማይፈልግ የዩቱብ ነጋዴ ናቸው። የዩቱብ ነጋዴ ናቸው። አዎ ተስፋዬ፣ እኔ ጁንታዎች ቢሰርቡኝ ምክንያቱም ተዋርዷል። ስድብ ተውና ጥይት አግኝቶ ቢያገኙ ይገሉኛል። እኔ ስድባቸው ኢንጆይ ነው ማረግበት። ምክንያቱም የተጎዳ ሰው የተሸነፈ ሰው የወደቀ ሰው እንኳን ስድብ ሌላስ ቢያገኝ ይልቅሻል እንዴ ቢብሻ። አሁን እኔና ቢብሻ የምንጮው የብልጽግና ፓርቲ ከአቦ ስብሐት ነጋ ይማራል
ወይስ አቦ ስባት ነጋን ጁንታ ያለ እኛንም ይዞ ወደ ጁንታነት ይሄዳል ነው የኛ ጮት ወደ ሰከንደሪ ጁንታ አሁን እነዚህ ሰከንድ ጁንታ ሆነዋል አብይ አመድ የሚሉት ቦታ ያጡ ቅናተኞችና የጁንታ አሽከሮች ናቸው እንደዛ የሚሉት ዶክተር አብይ አሁን ምን ያደረገ ያለ 27 አመት የገረፈንን ቀበረልን የኦሮሞ ህዝብ አብሶ ጁንታው ቅባተ መቃብሩ መግባቱ 27 አመት በወያኔ ተገደልኩ የሚል ነፍስ ገዳይን የተበቀለለት መሪ መሆኑን ጠርተው ሊሸልሙት ይገባል እነት 27 አመት በወያኔ ተጎዳን የሚል ቤር ሌላ ነገር ባሰራላቸው ጠቅላይ ሚኒስቴሩ መሽፍረት ወደ መቀሌ ዞሮ ሽንቱን አሸናም ሲላቸው ይያራገባቸው ከሰል ውስጥ ከቶ አንድዷቸው በካቴና እየከተተ ይሄ ብቻ ጠቅላይ ሚኒስቴሩን እነት ይዋትን የሚጣላ ይዋት ደጋፊ ያልሆነ ሰው 10 አመት ግዛኝ ክሬዲት ሰጥቻለሁ እነሱን ከኔ ላይ መቃብለ ግባታቸውን አስገብተ ያ እኛን ያዋረዱንን አዋርደ እነሱ በፈረዱብን ፍርድ ቤት አቁመ ለፍርድ ስላቀረብክልን 10 አመት ግዛን ነው የሚለው እነተኛ ጁንታው የኔ ጣላት ነው 27 አመት ግፍ ሰርተውብኛል የሚል ኢትዮጵያዊ ለጠቅላይ ሚኒስቴሩ 10 አመት የመሪነት ስርዓት ያለው ድድር ይሰጣዋል ምክንያቱም አንድን ስርዓት በ15 ቀን አመው ቀን ድማተ መቃብራቸውን አግብቶ ዋናውን ቁንጫቸውን በዚህ መልኩ ከቀበሮ ጉርጓር ሳይገል በካቴና እነሱ ቆሞ በፈረዱበት ፍርድ ቤት እንዲፈረድባቸው ከነነርሱ አምጥቶ ማቆም ኢትዮጵያዶች እንደው ምቀኛ ካልሆናችሁ እንደው ቅናተኛ ካልሆናችሁ የሱን እድል ስላላገኛችሁ ካልሆነ በስተቀር ጠቅላይ ሚኒስቴር አብይ አመድ ጁንታውን በመቅረብ ብቻ በመቅበሩ አይሸለምም የኖቤል ሽልማት ዳግማይ ሰጠውን ከኢትዮጵያ ህዝብ ላይ ይሄንን የሚናደድ ህወሓት ተላላኪ የሆነ የጁንታ አሽከር የሆነ ይናደዳል ምክንያቱም አብሮ ሲበላ አብሮ ሲቆርስ አብሮ ያልተጎዳ ይናደዳል የኦሮሞ ጦስ ሁን ስለ ኦሮሞ አጣራ በዚህ ቆሻሻ አፈ አረ ጁንታዬ እንዴት ነህ ኦሮሞ አንቺም ከኔ በላይ ኦሮሞሽ ከመስፍን ፈይሳ በላይ በላይ ኦሮሞ የለም እኔን ጫማ ማጠቢያችን ማንሽም ኦሮሞ እኔ እንዳንቺ ፌስቡክ ላይ አውርቼ አይደለም ኦሮሞ ነኝ የምለው በተግባር ኦሮሞነቴ ተፈትኖ ያለፍኩት የሸዋ የቱለማ የእምብርቱ የጎበና ዳቄ ልጅ ነኝ ኦሮሞ በኔ ነው የተመሰረተችው ደሞ ማን አባቱ ነው አቅም ኖሮት እኔ ፊት ቆሞ ስለ ኦሮሞ ሊነግረኝ የሚፈልገው ምድረ ለቃቃሚ ስለ ኦሮሞ አትናገር እንዳንተ የጁንታ አሽከራሎንኩም እኔ የማንም አሽከራሎንም ምርጥ ያቱ ለማይሻው ኦሮሞ ከእምብርቱ ትርፍራፊ ኦሮሞ አረከኝ እንዴ ትርፍራፊ ኦሮሞ አረከኝ እንዴ በማንነቴ የምኮራ ምርጥ ኢትዮጵያዊ የጎበነዳጤ የኢትዮጵያ መሰረተ ድንጋይ የጣለ የዛ የጀግና ጎሳ ነኝ እኔ ምድረ ዳር ዳር የተዘራው ወፍ ዘራሽ ኦሮሞ ነኝ ትላለህ አንተ አ ምን አልሽ ቢቢሽዬ አው ይወንድ ቁንጮ ታዳ ዶክተር አብይን የሚጠላ ኦሮሞ የጁንታው ተላላኪ ጁንታው በመሄዱ ያዘነ ብቻ ነው እንጂ 27 አመት በህወሓት ተጎዳው የሚል ኦሮሞ ኦነግ ባንድራ ግቢ ውስጥ ተጥሎ እግሩ የተቆረጠ እጁ የተቆረጠ ሶስት ልጆች ተገሎ ሬሳው በር ላይ ተቀመጠለት ኦሮሞ አቦ ስባት ነጋን ከነነፍሱ አምጥቶ የኢትዮጵያ ህዝብ ፊት ለፊት ያቆመው ጀግናው አብቹ የኦሮሞ ህዝብ እንደምንጣፍ ተነጥፎለት ዶክተር አብይ ላቸው ላቢሄድ እንኳን ደስታቸውን አይችሉትም ትክክለኛ ኦሮሞ የሆነ ሰው በህወሓት የተጎዳ ኦሮሞ ማለት ነው የህወሓት ተላላክ የህወሓት አሽከር የህወሓት ጋር ሲያጭበረብርና ኦሮሞ ሲገል የነበረ አባታቸው ሲሞት እንዴት አያዝኑ እንዴት አብይ ላይ እናደዱ እንዴት አያለቅሱ እንዴት አያለቅሱ እንዴት አይቆጫቸው ምክንያቱም ኦሮሞን እየገደሉ ሲበሉ የነበሩ አብሮ ሲያጭበረብሩ የነበሩ ሰዎች አቦ ስባት ነጋ ተይዞ አዲስ አበባ ሲገባ እኮ የኦሮሞ ህዝብ በደስታ ርችት ነበረ መተኮሰ የነበረበት ምክንያቱም ያ ኢሬቻ ላይ ያለቀው ህዝብ ያ 27 አመት ያለቀው የኦሮሞ ህዝብ በቀል የተበቀለላቸው ብቻኛው ታጋይ አብቹ እኮ ነው
እነ ብራኑ ጅላ እነ አልምሼ ደግፌ እነ ባጫ ደበሌ ከኦሮሞ የታገሉት እንደ ኦሮሞ ልትኮሩባቸው ይገባል። ምክንያቱም 27 ዓመት አገር የቆሮ የበላውን ስርዓት በ15 ቀን ቅባታ መቃብራቸውን ከቶ ዮሐና መስራቻቸውን አባታቸው ከነ ነፍሱ ይዞ ከቀበሮ ጉርጓድ ውስጥ አምጥቶ የኢትዮጵያ ህዝብ ፍለፊት ማቆም ይሄ ጀግንነት ዱሮ ኦሮሞ ይሄ ነበር ታሪክ ያስመሰከረ የጀግና መሪ መሆኑን አብቹ ስሙ ሲሰጣው ዝም ብሎ አይደለም ሰው ስም የሚሰጣው ስም ዝም ብሎ አይሰጥም ስምን መልአክ ያወጣዋል ይባላል አብቹ ተብሎ ከመጀመሪያው ሲያመ የተሰጣው ያብቹን ታሪክ ለመርገም ነበር ደግሞ አሳያቸዋል እንዲህ አይነት ጀግና ኦሮሞ የማይወድ ኦሮሞ እሷ ገረደምቱ ማንነቷን ምንነቷን ያላወቀች የጁንታ ተላላኪ ነች የጁንታ ተላላኪ የጁንታ ተላላኪ እኛ ግን አሁን ምን ጮኸ ምንድነው ጣላቶቻችንን ድባቅ መጣል አሁን ከጣላቶቻችን መማር ያለብን እነሱ የሰሩት ስተት እንዳሰራ ነው ለአብቹ መልእክታችን እናስተላልፍ ለእውነት ለታሪክ የኦሮሞንዝ ኩራት ኢትዮጵያን ዱሮ ሞቶ እንዳስከበረ ዳግም መስከረ ዲሞክራሲ የሆነ ስርዓት ገንብተ ይሄውና በለ ለመጀመሪያ ጊዜ ከምኒልክ ቤተ መንግስት ቁልፍ አስረክበ ደናውኑ ስካውን ስለመራቹ አመሰግናለሁ ብለ የምትወጣበትን ስርዓት ነው ከአብቹ ምንፈልገው እንጂ እንደ አቦ ስባት ነጋ በካቴና ታስረ እስር ቤት መትገባበትን ስርዓት ልና አንፈልግም እንደሱ ብለን እንደነ ዳንኤል ብራኔ እንደነ አሉላ ሰረሞንኛ መዋረድ አንፈልግም ለዚህ ነው ጁንታ መቀበሩ ሳይሆን እኔን የሚያስደስተኝ አሁን ከጁንታ የምንማር አካላቶች ነን ወይ ብዬ አሳስበኛል አልኩት ረዛም እሱን ነው ማስበው እሱን ነው መሳጋው ምንድነው የምንማረው ልክ እነሱ ደርግን እንደረገሙ ምን ነው እነሱ ደርግን እየረገሙ ደርግን አጽያት እየነገሩ ደርግ የገደለውን አጥንት እየለቀሙ ሰማታት አውልት እያሉ እየነገሩ እነሱ የደርግ ጥፍ ኢትዮጵያ ላይ ሰርቶ ኢትዮጵያን በትንትናን አውጥቶ እንደ አጥንት የጋጧት ሳይበሏት የቀበሮ ጉርጓድ ውስጥ ማለቃቸው የኢትዮጵያ አምላክ እንዲህ ነው የሚፈረደው ለዚህ ነው ዶክተር አብይን ራሳቸው ውስጥ አድርጎ ራሳቸውን በቀረባ ብሎ አብቹ ማለት ይሄ ነው ኦሮሞ እንዲህ ነው ኢትዮጵያ ስትጨነቅ የጭንቅ ቀን የሚደርስላትን እንጂ ማቀው ኢትዮጵያ ትፍረስ የሚል ኦሮሞ ሰምቼ አላቅም እኔ በሕይወቴ በታሪክም አላቅም አሁን ጁንታ የቀጠራቸው የኦሮምኛን ቋንቋ የሚችሉ እኛ ውስጥ ያደጉ ጁንታዎች ካልሆኑ በስተቀር እኔ ኦሮሞ ኢትዮጵያ የጨነቃት ቀን ሞቶ የሚያድኗትን ኦሮሞ እንጂ ማቀው ኢትዮጵያ ትበተን የሚል ኦሮሞ ሰምቼ አላቅም ያንን ዶክተር አብይ ኢትዮጵያ ከፍቷት የነበረ ቀን ኢትዮጵያ ልጆቿ ሲያለቅሱ ኢትዮጵያ ልጆቿ ሲመቱ ምንድነውም ምንሩም ነው ይሄ የዩጋ መቆጣጠሪያ ጻፉልኝ ምንድነው እንግሊዘኛው ጻፊልኝ ቢብሽ ምንድነው ያለው ሲቹዌሽን ሩም ነው ምንድነው እዛ ቁጭ ብሎ እናቴ በኮምፒውተር ያየ እንደ አሜሪካ ቢላዲንን እንደሚመቱ አንዱንም አትይዙም ማንንም እና አሉላ ሰለሞን አሁን አፋላቸው ሚዲያ ላይ ወጥተው ሲምበጠረቁ እንደው ይሄ ሰውኛ የሚባል የማፈር ነገር የለባቸውም እንደ ሰዎቹ እኔ እነሱም ቢሆን ሚዲያ ሸዳውን አርጌ እጥፍ ነው የምለው በቃ ከዚህ በላይ መዋረድ የለም እኔ እነሱም ቢሆን ሚዲያውን ዘጋና እጥፍ አለቀ በቃ በቃ ኦሬዲ ጌም ኦቨር ውርደት ነው ይሄ ማሽፍራት ነው ወደ ትግራይ ዞሮ አሸናም እንዲህ አደርግም አደፍረንም ትግራይ ምናምን ሆነች ህዋትን የሚነካ የለም እኛ ጨዋታ ነው ባህላዊ ጨዋታ ነው እዛ የሚነካ የለም ወደዛ ዞሮ አሸናም በ15 ቀን ነው ካልኩሌት ሰርቶ ይሄው እየሰበሰበ እንደ ዶሮ እንደ አይት ከቀበሮ ጉርጓዱስ ካቴና ያስገባ እንዲህ ከመሆን እኛ መሬት አንቀጥቅጥነን ያላችሁ አንድ ጥይት እንዴ ለራሳችሁ ታጣላችሁ
አንድ ጥይት ከዚህ በኋላ ስንት አመት ሊኖሩ ነው አዛውንቶቹ? እኔ እነሱም ቢሆን ታሪክ አላሰድብም። ሹት ራሴን ሹት ራሴን ሹት ራሴን እንጂ ወይ እንደ የሞቱት እነሴኮ ቱሬ ምናምን የሞቱት ይሻላል። እነሱ በገረፉበት ማዕከል እነሱ ቆሞ በፈረዱት ፍርድ ቤት ቆሞ ሲፈረድባቸው መንግስቱ ኃይለማርያም ቁጭ ብሎ እናንተን ውርደት ሲያይ እንደው ሞት አይመስላችሁም እናንተ? መንጌ እኮ ምን አለ መሰላችሁ? መንጌ ምን አለ መሰላችሁ? እኔ በደንብ አቃለውና ፎቶ ለጥፌ ነበር አይታችሁ ከሆነ ካሳይ ጫማዳን ፍቅረ ስላቴ ወአቅደረስና መርዳሳ ሌሊሳ ምናምን ፎቶ አብሬያቸው ተነስቻ አይታችኋል። አንድ ቀን አብሬያቸው ሴሪሞኒ ነበረኝና ነበረ እና እቺ አብቹ ቆራጥ ነች። በጣም ነው አብይን የሚደግፈውና አሁንሱ በህይወቱ ቁጭ ብሎ የነ አቦ ስባት መቃብረ ገባት ሲገባና በካቴና ታስሮ የአየ የንጹህነት አምላክ መንግስቱ ኃይለማርያም ኢትዮጵያን እንደሚወድ ሌላ ግፍ ቢሰራም እንኳን ግፍ የሰራው ኢትዮጵያ እንዳትፈርስ ብሎ እንጂ ኢትዮጵያኖችን ጠልቶ አይደለም መንግስቱ ኃይለማርያም ሰው ይገደለው። ገባችሁ አይደል? ዛሬ የኢትዮጵያ አምላክ የሱ ጠላቶች በዚህ መልክ ተዋርዶ እሱ ቁጭ ብሎ ሲያያችሁ ያለ ግፍ ያባረራችሁት መሪ መሆኑን እንዴት እግዚአብሔር እንደመሰከረላችሁ አያታችሁ? ያ ያረግ ራስ ወዳናቸው ራሳቸውን ባይወዱ ኖሮ የህዋትን ታሪክ አናበላሽም ብለው ሹት ነበር ራሳቸውን ማድረግ ነበር። እኔ የህዋት ታሪኮች መሬት አቀንቅጥ ጀና ቢሆኑ ኖሮ እነዚህ እውነት ተዋክተው ነው ደርግን የጣሉት የሚለው ጥያቄ ይመጣል። በቃ አዛውንት ናቸው አቦ ስባ እነዚህ የተሰበሰቡት። አሁን አንዳንድ ጥይት አጡ ለራሳቸው ወይም አንድ ቦምብ ሰብሰብ ብሎ ለምን መሃላቸው ይሻረጉ? እንዴት ህዋትን ያዋርዳሉ? እንዴት የትግራይን ህዝብ ያዋርዳሉ? እንዴት አሉላ ሰለሞንን አንገቱን ያስደፉታል? እንደዚህ እንዲህ እየጮላቸው አንድም የትግራይ የህዋት መሪዎች አያዝላቸው ምንድን ያሉ ሽማግሌው ጦራታ ይወጣ። ታዲያ ማን ነው መሪዎቹ ተዋጊዎቹ? እንግዲህ አድማ በታኞቹ ጀነራሎቹ የተረሸኑት ግማሹ ተይዟል። ማን ነው እየተዋጋለው እየተዋጋ ነው ይላሉ። አሁን ማን ነበረ ቢብሻ ያ ቅቤ ጠጣ ለዘላይ ቁጭ ብሎ ጦጣ ጠባቂ የሚመስለው ማን ነበረ? ገብረ ነው። ማን ነው ጻፉልኝ፣ ማን ነው ጻፉልኝ፣ ያን ሰውዬ ማን ነው ጻፉልኝ። አሁንም እንደሱ አይነት ያስባሉ። አሁንም እየተዋጋ ነው፣ አሁንም ውጊያ አለ። የድሮ ማርስ ላይ ነው የምትዋጉት። እንግዲህ እንኳን እነዚህ ሊዋጉ ለራሳቸው መውጫ መውጣ አጥተው ነው ከገበረው ጉርጓድ ውስጥ የተያዙት። እነዚህ ናቸው አሁን እንግዲህ እየተዋጉ ነው የምትሉ። የድሮ የሚዋጉት ማርስ ላይ ነው የሚዋጉት። እንግዲህ ትግራይ በሙሉ መከላከያው ይዞ ከተማው በሰላም ኑሯቸው ተመልሷል። እና እነሱ ግብጽ ነው ገብተው እየተዋጉ ያሉት ወይስ ጃልመሮ ጋ ነው ወደ ወለጋ የቀየሩት አቅጣጫቸው? እንግዲህ መቀሌ ያሉት ይኸው እየተለቀሙ የሚሞተው ሞቶ ጀግኖች ናቸው የሞቱት። እጅ አንሰጥም ብሎ የሞቱት አድናቂያቸው ነኝ እኔ። ነፍሳችሁን በሲኦልም ወይ በገነትም ያስገባችሁ እንደ ስራችሁ፣ ግን አድናቃችሁ ነኝ እንደ ጀግና። ወራዶቹ ግን በካቴና ታስረው እነሱ ሲገርፉበት የነበረ ፖሊስ ጣቢያ፣ እነሱ ሲፈርዱበት የነበረው ፍርድ ቤት ቆሞ ለመፈረድ ሲመጡ ተራራ ያንቀጠቀጠ ትውልድ ብሎ የተጻፈው መጽሐፍ የተንቀጠቀጡ ትውልዶች ተብሎ ሊቀየር ይገባል። አዎ ገብረ ጻድቅ ገብርዬ እሱን እንኳን እሱን ክቡር ጠቅላይ ሚኒስቴር ወይም ጀነራል አለምሼ ደገፈና ባጫ ደበሌ ገብረ ጻድቅ ገብሩ እባካችሁ እዛ ቁጭ ብሎ እሱ መግለጫ ተውት። እንደዚህ አይነ ምስኪን ብትይዙትም ብትገብሩትም ገብረ መድን ነው። አዎ ገብረ መድን ተስፋዬ ገብረ መድን ነው። ቁጭ ብሎ እዛው መግለጫ ተውት፣ እንጆይ እናረግበታል። እኛስ በማን እንሳቅ? እኛስ በማን እንዝናና? እዚህ እኮ
አብዛኛው ዳስፖራ ያለው በዚህ ነው ቆንጆ የሚያረጋው ሄዶ ምዝናናበት ቦታ የለም እሱን ያነበየ ያየን እኮ ነው እኛ ስንስቀ ነበርው እሱን አይነት ሰው አሁን ዘብሎ ኢንተርኔት ሰጥቶት መግለጫ እንዲሰጥ ማድረግ ነው ድሮኗን መጥተን አብራሪዋን ይዘናል ያለው ሰውዬ ማለት ነው ድሮኗን መጥተን አብራሪዋን ይዘናል ያለው ገብሩ እሱን እንዳትነኩት እሱን አደራን ጠቅላይ ሚኒስትር ዶክተር አብይ በስተረፈ እኔ አቦይ ስብሐት ነጋን እባካችሁ እኔ ልለምናችሁ ደግነት ክፉ አይደለም አንተ ደግሞ ጠቅላይ ሚኒስትር ወንጌል ተምራራ ይቅር በላቸው ይላል አቁምና ይቅር በላቸው የሚለውን ጥቅስ ቦታ አንብብና እስር ቤት ከመታስገባው ከነምስቱ ዛ መኖሪያ ቤት ይግባና አንድ ፖሊስ በር ላይ አስቆምተ የቁም ስረኛ ይሁንና እዛ ህዋት የሰራችሁን አጽያት በመጻፍ ጽፎ ትውልድ እንዲማርበት ያስረክበን እባክ ጠቅላይ ሚኒስትር እኔ ለምናለሁ ምክንያቱም ይሄ ሽማግሌ አብቅቶለታል ትግራይን ህዝብ ያዋረደ ህዋትን ያዋረደ እና አሉላ ሰለሞንን አንገት ያስደፋ ጁንታ ደጋፊዎች በዚህ በውጪ መላሳቸው አልሞት ብሎ የጀነራሎች ቅምጥ የኮሎኔሎች ቅምጥ የባለ ስልጣኖች ቅምጦች ያላሳሉ አስቸግረውናል እባካችሁ ለነሱ ብላችሁ እንኳን አቦ ስባትን በመኖሪያ ቤቱ እሰሩት የቁም ስረኛ አድርጉት ኡነቴ ነው ቢብሽ ኡነቴ ነው አንዳንድ ጊዜ ይቅርታ ማስተማር ጥሩ ነው ምክንያቱም የዘራውን ታጅዳላችሁ ይባላል እና አብይ አመድም እንደዚሁ የሆነ ነገር ከከዳችሁ እግዚአብሔር ይቆጥርላችኋልና እሱን አሁን ሽማግሌ ሂድ ኤርሳም እንዴ ምን ችግር አለው እኔ ኤርስ ኮስቴ ነው ያለው እኔ አስተማርኩኝ አዳንኩ ኤርስ ውስጤ ብሎ አሜሪካ መጣ በኤርስ የምሸማቀቅ መስሏል ደስ ነው የሚለኝም ደስ ነው የሚለኝ እየተሰማማ ነው ኡፍ ተነፈስኩ አይደል ፈይ አቦ ስብሐት ነጋ እንደዚህ ነው የጠጣው ውሃውንና ሲጋራውን ልክ ከጉርጓዳ አውጥቶ ለመከላከያ አብይ ተጫወተብን እኮ ተጫወተብን ይያሉ ሲጋራውን ብቻ ስጡኝ ነው ያሉት አንዴ ሲመጥ እየሳቀ ተጫወተብን እየሳቀ ተጫወተብን ነው ያለው አቦ ስብሐት ነጋ ምስኪን ሽማግሌ ይስቃል እኮ አሁን እንዲህ ስቆ አቅም በይወቱ የተሸነፈበት የጌሙ ጨዋታ በጣም ተአምር ስለመሰለው እንዲህ በህይወቱ እሱ ከተወለደ ስቋቅ አቦ ስብሐት ነጋ ከኮማንዶ ስፔሻሊስቱ ጋር እንትን ውስጥ ቁጭ ብሎ እንደዛ ስቋቅ አቦ ስብሐት ነጋና ተአምር መስሎታል ምን ሆነን ነው አላመኑም እስካሁንም እውነት ህዋት ፈርሷል እውነትኛ ተደምስሰናል እውነትኛ ተሸንፈናል ብሎ እንትን ውስጥ ነው ያሉት ህልም ውስጥ እንደ ሰመመን ማለት ነው እንቅልፍ ውስጥ ተኝተ የሆነ ገደል ውስጥ ምን አሁን እኔ ያንን ገደል በህልም ነው አንዳንድ ጊዜ የሆነ ገደል ውስጥ ምናምን በቃ መውጣት አቅቶኝ እንዲህ ብዬ የሚወጣበት የህልም ገደል አሁን እና አቦ ስብሐት ነጋ የህልም ነው የደረሰባቸው ታሪክ አብቹ የተጫወተባቸው ቁማር ያደረጋቸው ምንድነው አንድ ንግግራቸውን ሰምታቸው አቦ ስብሐት ነጋ ምንድነው ያሉት እኛኮ ግምገማ 17 ቀን ግምገማ አድርገን ጨርሰን ለመለወጥ ተስማምተን ማታ በቴሌቪዥንኮ የቀን ጅቦች የሚለውን ስንሰማ ነገሩ ምንድነው የሆነው ብለን ነው ከንቅልፍ እንደተነሳን ነገር የሰማነው ነው ያሉትና አሁንም ያቦ ስብሐት ነጋ መንፈሶችና አስተሳሰቦች እና ዳንኤል ብራኔምና ዳንኤል ብራኔም ለካ ገብ ይሆናለች አሉ ሳምጪ ማናስ አድጋ ምስኪን እሷን እንኳን ለኔ ነበር እኔ ነበርኩ መማረክ ነበርም የፌስቡክ አክቲቪስቶችን ለኛ ተው እነሱ ምንም ዝም ብለው ነው የሚበጠረቁትና እኛም ይሄው ዛሬ አብይን ደግፈን እንበጠረቅ የለ ነገኮ ካዋረዳችሁ እንደነሱ ነው የምንዋረደው ከናንተ ምንም አናገኝም እኔ አንድ ነገር ከመንግስት ዱዲ አገሬን ስለምወድ ነው ከዶክተር አብይ የተሻለ አገር የሚመራ ስርዓት ከመጣኔ ከኢትዮጵያ ጋር ነው መቀጠለው እንጂ ከሰዎች ጋር አልቀጥልም የኔ ምርጫ የኔ ባላንስ የሚያደነው ከኢትዮጵያ አገሬ ጋር ነው ስለዚህ ክቡር ጠቅላይ ሚኒስትር ከጁንታው ተማሩ ጁንታውን እየረገምን ወደ ጁንታ እንዳንሄድ
ጥንቃቄ ይደረግ። አደራ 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 ማለት ፈልጋለሁ፣ አደራ ማለት ፈልጋለሁ። እነሱ ደርግን እየረገሙ ከደርግ በላይ ገዳይ፣ ከደርግ በላይ ሌባ፣ ከደርግ በላይ አጥፊ ስርዓት ሆነዋል። እናንተም የዳቦ ስም አውጥታችሁ ጁንታ እያላችሁ ነው፣ ጁንታውን እየረገማችሁ ከጁንታ በላይ። እኔ ለነገሩ አሁን ጦርነቱ አልቆ አንድ ሁለት ዓመት ወይ ምርጫውን አሸንፎም አሸነፈም አንድ ሁለት ዓመት አያለው፣ አንድ ሶስት ዓመት እደግፋለሁ ምንም ጥፋት ቢጠፋ። ምክንያቱም አሁን ትግል ውስጥ እንጂ ዶክተር አብይ አገር መምራት የጀመረው አሁን ትግራይ ነፃ ካወጣ በኋላ ነው። ከዛ በፊት ራሱም ትግል ውስጥ ነው የነበረው፣ እኛም እየታገልን ነው የነበረው። አገር መርቷል አገር መምራት አልቻለም ብዬ ዶክተር አብይን መውቀስ የምጀምረው ከአሁን በኋላ ነው። የትግራይ ጦርነት ተጠናቆ ሁሉ ነገር ከተረጋጋ በኋላ የማሳብብበት ሰው የለም። በፊት የትም ይፈንዳ የትም ይሰረቅ የትም ይጥፋ ጁንታው ከጀርባ ነበረ፣ 100% ሁሉ ቦታ ጁንታ ከጀርባ። አሁን ግን ጁንታው ተቀብረዋል፣ ዋናው አስኳሉ ተይዟል፣ ስሩ ተተርትሮ አልቋል። ከአሁን በኋላ የምናሳብብበትም ስለሌለ አሁን አገር መምራት ተጀምሯል ማለት ነው። ከዚህ በኋላ የሚጠፋው ስህተት የምናሳብበው በብልጽግና እንጂ በጁንታ እንደማይሆን ቃል እገባላችኋለሁ። የትም የሆነ ነገር ቢከሰት የብልጽግና ካድሬ የሰራው ስህተት እንጂ ጁንታው ከጀርባ የሰራው ስህተት ነው ብዬ አልናገርም ከዛሬ ጀምሮ። ምክንያቱም የዋናው ጁንታ ምሰሶ እጃችሁ ነው ያለው። በእያሳበቡ የደርግ ርዝራዦች ነው፣ የደርግ ናፋቂ ነው፣ የደርግ እንደዚህ ነው እያሉ እነሱ እንዳጭበረበሩ እኔም በጁንታ እያጭበረበርኩ ገደል መግባት ስለማልፈልግ ከዛሬ ጀምሮ የሚጠፋው ስህተት፣ የሚደረገው ወንጀል፣ የሚበላሸው ሁሉ ብልጽግናና የጠቅላይ ሚኒስትር ዶክተር አብይ መንግስት ኃላፊነቱን እንደሚወስድ እኔም በዚህ መልክ እናንተን እንደምከተል እንድታቁልኝ እፈልጋለሁ። መልካም ምሽት። ተንፍሻለሁ። አቦይ ስብሐት ነጋ እንኳን ለዚህ አበቆት፣ እንኳን ከታንክና ከሞርተር ከአይሮፕላን ጥይት አተረፉት፣ እንኳን የገረፉበት ማዕከላዊ የፈረዱበት ፍርድ ቤት ለመፈረድ የእጆትን ለማጨድ እንኳን አደረሰ። አሉላ ሰለሞን አንተንም ጽናቱንና መጽናናቱን ይስጥ ወንድሜ። እኔ ጨካኝ አይደለሁም፣ አልጨክንብህም። ነገ ደግሞ ዛሬ መጥፎ ተናግሬ ነገ እንዳላፍር እንዳንተ እንዳልዋረድ እኔ ከአንተ ተምሬ ምላሴን በጥበብ ነው የምጠቀምባትና አይዞ በርታ፣ ያጋጥማል። እንግዲህ መልካም ጊዜ መልካም እድል እላችኋለሁ። ደህና ደሩ።